የሳምንቱ የአርብ ቀን ድስኩራችን አርስት አስተማሪና የተማሪ ግደታ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ الله الذين آمنوا منكم والذين أوتوا العلم درجات والله بما والله ما تعملون خبير لا لولا علامات جتا على الله يغبا ترجمهم الله كان انت النزيان يامرتن ان النزيان موقتن يتسطتن بدرجات كف يادرغا اللهم بمتسروت كله وسط اواقينه مالت يوانا ብቸኛ ከሆነው ለሱም አጋር ከሌለው ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ መሰክራለሁ። እንዲሁም ነብያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና እንዲሁም አገልጋይ እና መልእክተኛ መሆናቸው መሰክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸውና ስካለተቂያማም ድረስ በመልካም ምግባር ለተከተሏቸው ምእመናን ዝነተን ሰላምንና በረከተን አውርድ። ከዚያም በመቀጠል እኛ ባሁን ወቅት ለአዲሱ የትምርት አመት እየተቃረብን እንገኛለን። ይህ አዲሱ አመት የትምርት የታታሪነት የጥረትና ለመላ ልጆቻችን ስኬት አመት እንዲሆን አላህ አዘ ወጀለን እንለምናለን። የእስልምና አምነት ለውቀት በተለየ መልኩ ቅድሚያ አንዱም ከፍተኛ ትኩረት የሚሰጥ መሆኑ የሚታወቅ ጉዳይ ነው። ውቀት የልቦች ህይወትና የአይኖች ብርሃን ሲሆን ባለቤቱን በዚህችም ዓለም ሆነ በመጪው ዓለም ወደ ምርጦቹ ቦታ እንዲሁም ወደ ከፍተኛ ደረጃ ያደርሳል። በውቀት ዝምድና ይቀጠላል። እርሚያኑ ነገሮችም ከተፈቀዱ ነገሮች ይለያሉ። በስመ አላህ ሱብሃነሁ ወተዓላ ሰዎችን ከፋ አድርጎ የበጎ ተግባር መሪና ሰዎችን የሚከተሏቸው አራያዎች አድርጓል። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቸው አንቀጽ አረጋግጦት እናገኛለን። እነዚያ የሚያውቁትና እነዚያ የማያውቁት ይስተካከላሉን በላቸው። እስልምና ለዕውቀት ትኩረት የሰጠውና እሱን ሰዎች እንዲፈልጉ ያዘዘው የቅዱስ ቁርአን መጀመሪያው አንቀጽ በወረደችበት ጊዜ ነበር። የነንም ጉዳይ አላህ Subhanahu Wa Ta'ala ትርጉማቸው የሚከተሉ ሆነ አንቀጾች አረጋግጦት እናገኛለን። አንብበዚያ ሁሉም በፈጠረው ጌታ ስም ሰውን ከረጋደም በፈጠረው ጌታ ስም አንብ። ጌታ በጣም ቸር ሲሆን ያ በብዕር ያስተማረ ሰውን ያላወቀውን ሁሉ ያሳወቀ ሲሆን ማለት ነው። የመጀመሪያው የትንቢት ትእዛዝ የውቀት ዋና በር የሆነው የንባብ ትእዛዝ ነበር። ከዚያም ውቀትን በማደር የምናሰፍርበት እሱን ከቦታ ወደ ቦታ የምናዛወርበት የብዕር ጥቆማ ተከተለ። ይህም ታዲያ የውቀትን አስፈላጊነት የሚጠቁም ከመሆኑም ባሻገር ውቀትን ለመቅሰም ሰዎች እንዲጥሩ ግድ መሆኑን በግልጽ ያሳያል። ዕውቀት ታላቅ ደረጃ አለው። ዕውቀት ሰዎችም ከፍተኛ ቦታ ይሰጣቸዋል። ዕውቀትና ምሁራን ባይኖሩ ኑሮ ሰዎች በጥሜት ጎዳና አይገኙ ነበር ይላሉ ሊቃውንት። ዕውቀት በሌለበት የነገሮች ወይም ዕውቀት ለባለቤቱ ነገሮችን ምስጢር የሚያውቅበት ብርሃን ነው። ምሁራንም ሰዎች በእነሱ ትክክለኛውን አቅጣጫ እንደሚያውቁባቸው ሰማያት ከዋክብት ናቸው። ይነንም ጉዳይ አላህ Subhanahu Wa Ta'ala በሚከተለው ትርጉሙ በሚከተለው አንቀጽ አረጋግጦት እናገኛለን። በጌታም ስም ወደ አንተ ተወረደውን እውነት መሆኑን የሚያውቅ ሰው እንደዚያ እርሱ እውር እንደሆነው ሰው ነውን? የሚገሰጹት የአምሮ ባለቤቶች ብቻ ናቸው። አላህ Subhanahu Wa Ta'ala በዚህች አንቀጽ ሰዎችን አዋቂና እውር ብሎ ወደ ሁለት እንደከፈላቸው ሙሉ ዕውቀትን የእውርነት ተጻራሪ አድርጎታል። እዚህ ላይ የተጠቀሰው ዕውቀት ታዳ ያ ወይም እይታ ያ የምንመለከትበት ሳይሆን የዕውቀት እይታ መሆኑን አላህ Subhanahu Wa Ta'ala ትርጉማ በሚከተለው አንቀጽ አረጋግጦት እናገኛለን። እነሆ አይኖች አይታወሩም፣ ግን እነዚያ በደረቶች ውስጥ ያሉት ልቦች ይታወራሉ። ነብያችን ሰለላሁ ዐለይሂ ወሰለም የውቀትን ታላቅ ደረጃና እሱን መፈለግ ያለውን ትሩፋት እንዲህ በማለት ገልጸዋል። ውቀትን
بما فلق من قد قباسو الله سبحانه وتعالى كجنة من قد چاندوني مرال ملاكتم وقد فلق انت قبار بمدرسة وقم فاتشو يكللو لتال عند مور بمدر بسماعي يالو لو بكر سبار يالو قواسان باري مسايكر كاللام رت يلمن لتال مور كاللات تكجغارا سن ساسر يالو بلجا ሙሉ ጨረቃ ሌሎችን ከዋክብት እንደሚበልጥ ነው ሙራን የነብያት ወራሾች ናቸው ነብያት ደግሞ ወርቅንም ይሁን ብርን አላወረሱም ያወረሱት ዕውቀትን ብቻ ነው እሱን ያዘ ሙሉ እድል ያዘ ቅርሳቸው አላህ ወደድና አቡ ዘር የተባሉት ባልደረባ የሚከተለውን አውርተዋል ከለታታ አንድ ቀን ያላህ መልእክተኛ እንዲህ አሉኝ አባ ዘር ወይ طوات كبيت واتك عندتن يا الله انقص ممارخ متوركا كمسجد يبلطنو طواتم كبيت واتك سرابتم ماي سرابتم عند يوقتم عرف ممارخ دغمو عند شركا كمسجد يبلطنو كرساتجو الله يوددنا امام علي عندي كيلو نبر اوقات كغنزب يبلطا مكنياتم اوقات انتن يطبقحال غنزبن غن انتن يمتطبقو اوقات غجي نو ገንዘብ ደግሞ ተገዢ ነው ገንዘብ ስትሰጥለት ይጎድላል ዕውቀት ደግሞ ስትሰጥለት ይጨምራል ዕውቀት አስተማሪም ይሁን ተማሪ ባንድ ላይ ሊጎናጸፉት የሚገባ ታላቅ ጠባይና የተከበሩ ስርዓቶች አሉት ከነሱ መካከለ መጀመሪያው ለአላህ አዘ ወጀለ ብቻ እንደሆን በታማኝነት መስራት የሚለው ነው ማለትም አስተማሪም ይሁን ተማሪ በዚህ በእውቀቱ ያላህን ውዴታ የሚፈልግ መሆን አለበት በመሆኑም በማስተማሩም ሆነ በመማሩ ከይሉኝና ከይስሙልኝ ጠንቅ መጠንቀቅ ይኖርበታል በእውቀት ውስጥ በአንድ ሰው ልብ በሚሰርጽበት ወቅት ለታየ ማለት ዝንባሌንና ተቀዳሚ ልሁን የማለትም ፍላጎት የሚያስከትል ምስጥራዊ ስሜት አለ እሱም በዚህ ሰው ጸባይና ስርዓት ተጽኖ አሳድሮ በሰዎች ላይ እንዲቆራል ያደርገው ይችላል ከዚህም ጉዳይ ነብያችን አለይሂ ሰላቱ ወሰለም እንዲህ በማለት አስጠንቅቀዋል ወኞች ሊከራከርበት ወይንም ከሙራን ጋር ሊፎካከርበት ወይንም ደግሞ የሰዎችን ትኩረት ሊስብበት ዕውቀትን የሚፈልግ ሰው እሱ በእሳት ውስጥ ነው ሌላኛው የዕውቀት ስርዓት ደግሞ ራስን ዝቅ ማድረግ የሚለው ነው ኢማሙ ማሊክ ረሺድ ለተባለው ገዢ በላኩት መልእክት እንዲህ ብለዋል አንድ ዕውቀት በቀሰምክ ጊዜ የሱ ገጽታ እንዱም ምርጋታው ጠባዩ ክብሩና ትግስቱ ባንተ ላይ እንዲታይ ጥረት አድርግ ቅርሳቸው አላህ ወደድና ሰይድና ዑመር በበኩላቸው ዕውቀትን ገብዩ ለሱም ምርጋታና ክብርን ተማሩለት ይሉ ነበር የሚያነው ዕውቀት ከጠቢት ጋራ ስለማይጣጣም እንዱም ከወንጀል ጋራ አብሮ ሊገበይ የማይችል በመሆኑ ነው ይህንን ጉዳይ አላህ Subhanahu Wa Ta'ala ርጉማ የምትከተለው ወነቻው አንቀጽ አስፍሮት እናገኛለን አላህንም ፍሩ አላህም ያሳውቃቸዋል አላህም ነገሩን ሁሉ አዋቂ ነው የጥንት አበው እንዲሉ ነበር ባወቀው ዕውቀት የሰራ በሰው አላህ የማያውቀው የሆነን ዕውቀት ይሰጣዋል መለኮታይም ሆነ ለሃይማኖታዊ ዕውቀት እውን መሆን ስራ ቅድመ መስፈርት ነው ይህንንም ጉዳይ አላህ ስብሐነ ወተዓላ ትርጉማ የምትከተለው ወነቻው አንቀጽ አስፍሮት እናገኛለን ከባሮቻችንም ከኛ ዘንድ ችሮታ የሰጠነውን ከኛም ዘንድ ዕውቀትን ያስተማርነውን አንድ ባሪያን አገኙ አሁንም በሌላ አንቀጽ ትርጉማ እንደሚከተለው ወነችው ሌላ ማብራሪያ ሰፍሮ እናገኛለን ጥራት ይገባ አስተማር ከነገር በስተቀር ለኛ ዕውቀት የለንም ቀጣዩ የመማር አስተማር ስርዓት ደግሞ በአክብሮት የታነጸ መሆን አለበት የሚለው ነው ዕውቀት ክብርና ግርማ ሞገስ አለው በመሆኑም አንድ ምሁር ለመልካም ገጽታው ለንጹህናው ለመልካም ጠረኑ ልዩ ትኩረት ተመስጠት ይገባዋል እንዲሁም ከጨዋታ ቦታ መራቅ ይጠበቅበታል ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ ቅንም መንገድ መከተል መልካም ገጽታን መጠበቅና ከነገሮች ሁሉ መጠነኛውን መከተል ከነብይነት አንድ አምስተኛው ነው
አንድ ሙር ለጠያቂ ሰው ወንድ አኪም ለመምተኛ ነው በመሆኑም ለዘብተኛ ሊወልን ለትጁን ይዞ ወደ ቅኑ መንገድ ሊያደርሰውና ትክክለኛው መንገድ ሊያብራራለት ይገባል ሙአዊያ ኢብኑ ሐከም የተባሉት ባልደረባ የሚከተለውን አውርተዋል ቀለታት አንድ ቀን ከነብያችን ጋር እየሰገድኩ ሳለ ከሰዎች አንደኛውን አስነጠሰው እኔም አላህ ይማራ አልኩኝ ሰዎችም በአይናቸው ገላመጡኝ እኔም ዋየናት ስቃይ ለምን እንደዚህ ታይኛላችሁ አልኩኝ እነሱም በጆቻቸው ጭኖቻቸው መምታት ጀመሩ እኔን ጽም ለማሰኘት እየጣሩ መሆኑን ተገነዘብኩና ዝም አልኩኝ ስግደታችንን ከጨረስን በኋላ እናትና አባቴን የማሳልፍላቸው ነብያችን አለይሂ ሰላቱ ወሰላም ከርሳቸው በፊትም ከዛቸው በኋላም እንደሳቸው ያለ አስተማሪ አይቻላውቅምና ባላህ ይሁንብኝ አልገላመጡኝም አልመቱኝም አልሰደቡኝም በተጨማሪም በተማሪ ሊሟሉ የሚገባ በርካታ ነገሮች አሉ ከነሱም መካከል ለትምህርት ተገቢውን ትኩረት መስጠት ያለመሰልቸትና ያለመታከት በትምህርት ገበታ ዘወትር መገኘት እንዲሁም በማይጠቅም ነገር ጊዜውን አለማሳለፍ የሚሉት ይከተታሉ የጥንታበው ዕውቀትን ከፊል አካሉን አይሰጥም ሙሉ ትኩረትን የሰጣው እንደሆን እንጂ ይሉ ነበር አላህ ይዘንላቸውና ኢማሙ ሻፊዒ ለዕውቀት ያላቸው ፍላጎት ምን ይመስል እንደነበር ተጠይቀው በቃል ያልሰማሁትን ነገር ሰማለሁ አካላቴ ሁሉ ለሱ በጆሮ ርካታ እንደሚረካ ሁሉ መስሚያ ቢኖራቸው ይመኙ ነበር አሉ ወቀት ለማፈለግ የሚሰጡት ትኩረት ስምን ይመስላል ለሚለው ጥያቄ መልስ ሰጡ ደግሞ በገንዘብ ለመርካት ገንዘብ ሰብሳቢና ወቀት ያጂ የሚሰጠውን ትኩረት አይነት ነው አሉ ወቀትን በምን አይነት መልኩ ቀስሙ ይጥራሉ ለሚለው ጥያቄ መልስ ሰጡ እሱ እንጂ ሌላ ልጅ የሌላት ሴት ልጇን አጥፍታ እንደምትፈልግ አይነት ፍላጎት ወይንም ትኩረት ሰጣለሁ አሉ በተማሪ ሊሟሉ የሚገባው ሌላው ጉዳይ ደግሞ አስተማሪን ማክበር ነው አንድ ተማሪ አስተማሪውን በቃልም ሆነ በተግባር ሊዳፈረው ከቶ አይገባም አላህ ይዘንላቸውና ኢማሙ ሻፊዒ እንዲህ ብለዋል ከኢማሙ ማሊክ ፊት በመሆንበት ጊዜ ወረቀትን ስገለብጥ በቀስታ ነበር የውም የወረቀቱን ድምፅ እንዳይሰሙ በመፍራት ነው አረቢያ የተባሉት የሻፊዒ ተማሪ ደግሞ ሻፊዒ ከማክበሬ አንጻር እሳቸው እያዩኝ አንድ ቀን እንኳን ዋጠጥቼ አላውቅም አሉ አህመድ ሸውቅ የተባለው ግጥም ደራሲን በማለቱ ይደነቃል ተነስና ለአስተማሪ ሙሉ ክብርህን ስጥ አስተማሪ እኮ የአላህ መልእክተኛ ሊሆን ተቃርቧል እኛ በአሁን ወቅት የሃይማኖቶቻችን ነገሮች እንዲስተካከሉ እውቀቶች እንደሚያስፈልጉን ሁሉ የዚህን ዓለም ኑሮ ለማስተካከልም የሁሉም አይነት ትምህርት ማካበት እጅጉን የሚያስፈልገን መሆኑ አያነጋግርም ሳይንሳዊ ምርምርና ፈጣሪ ጊዜውን ሁሉ የሚወስድ በመሆኑ የምናጠፋው ወቅት ሊኖርም አይገባ ይህም በእውቀት ምጥቀት እንድንቀላቀል ወይንም በጉዞው ካመለጠን ብዙ ነገር ጥቂቱን ለማካካስ እንድንችል ነው ሁላችን ፈጠራና ለምርምር ዝግጁ መሆን ይኖርብናል ያ ቢቀር የጥንት ህብረተሰቡ ሁሉም ጥበብ እውቀትና የተለያዩ ዘርፎች የነበረውን የመሪነት ደረጃ ለማስመለስ ጽኑ ፍላጎት ኖርብን ተገቢ ነው አባቶቻችን ይገነቡ እንደነበረ መገንባት አለብን የሚል መፈንክር አንግበንም መንቀሳቀስ ጠበቅብናል እዚህ ላይ ታዲያ አስተማሪም ሆነ ተማሪ መልካም ስነ ምግባር ሊላበስ በማህበረሰቡ ዘንድ ተፈላጊውን ተጽዕኖ ያደርስ ዘንድ ደግሞ ተግባራቸውና ቃላቸው ተጣጣመ ሊሆን ይገባል የጥንት ሙስሊሙ ህብረተሰብ አባላት እውቀት ስራና ስነ ምግባርን አቀናጅተው በመንቀሳቀሳቸው በዓለም ህዝብ ውስጥ በክብርና በጉልህ ብልጽግና ይኖሩ ነበር ይህንን ቃሌን ተናገርኩ እኔና ለእናንተም ከታላቁ አላህ ዘንድ ምህረትን እጠብቃለሁ ምስጋና ለአላህ ይሁን የአላህ እዝነትና ሰላምም እንዲሁም በነቢያችን መልእክተኞች መደምደሚያ በመሆኑት በሰይድና መሐመድ በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን ሙስሊም ወንድሞች ሆይ የእስልምና እምነት የእውቀትና ማንነታቸው ቢለያይም ለምሁራን ከፍተኛ ቦታ ይሰጣል ጠቃሚ እውቀት ሲባል ደግሞ በዚህችም ዓለም ይሁን በመጪው ዓለም ለሰው ልጅ ጥቅም የሚሰጠውን ሁሉ ማንኛውንም ትምህርት ያካትታል ይህንን ጉዳይ
تعلق الله بمترقوما يمتكتلوانا جوانكا سارغاكتو تناغن يالا الله انكبارو چوستي يميفروتو عاكيوش بچانا چو يمتلو عنكس سلا عالم مان نتما براريسات انديخ بميلو ويمترقوما اندي بميلو تقالا يزرزر تقاتو نبريت تقاسو الله انكسباي وان ما وردونا لا يمن برسوما ينوتو چاچو يتلا يوفريو چاچو ناطان اندوم كغاراوچم اكوچاچو يتلايو نچوچ قيوچم بتام تقروچم አሉ كسوچم كتنكساقاشوچم كبيتنسساوچم اندزيو ملكوچاچو يتلايو አሉ አላን ከባሮቹ üst የሚፈሩት አቂዎቹ ብቻ ናቸው اندوم ይና ጉዳይ ለላ በሚከተለው አንቀጻ الله سبحانه وتعالى አረጋግጦት እናገኛለን سماعتنا مدرن بمفتر ليلتنا كنم بمكتاتلو لعمرو بالبيتوش تلق برغت ملكتوش تلو النرسو من نزيا كمو كتك امتعوم بغنچاچو تغارموم اللان يمياسو بسماعتنا بمرافتاتر ممياستن تنوتناچو تقامي وقت سنلم انديخ اندزيو تمرت عربانيا قوانقوا يكمن ناتنات فيزيكس كيميستري يسنا فلك يمن دسنا يهايل منجنا لوچم تمرتوچنا وقتوچ كاتتالو وقت ياند فطارينات فلاسا فيا غرمان نتبمونو لكبر يقبال زيما الله سبحانه وتعالى اندزيلا قموا متكتلوانا چونان قصنا كنيال የማታውቁ ብትሆኑ አቂ ባለቤቶችን ወይንም የውቀት ባለቤቶችን ጠይቁ ባንቀጻ ውቀት የሚለው ቃል አንድ የተወሰነ ውቀት ብቻ የተጠቆመ አይደለም በመሆኑም ነገሩ ሰው ልጅ የሚጠቃሚ የሆኑ ማንኛውንም ትምርት ያቀጣቃለላል ማለት ነው ቀደም ሲል እንደጠቀስነው እኛ ሁላችንም ሀገር ለመገንባት ሁሉንም ትምርት መቅሰም ያስፈልገናል ከዚህ ላይ يا امنته ليكاونت يا ايمانوت تمرت سلاسلمنا انا مسلموچ تسراچو ساساتو غنزابيوچ ماستكاكلنا تكلنياون غنزابي ماساوق اندوم ماسفافات گدتا يالباچو مهونون انتقومال كنزيا بزي زرف طرت كميادرگو سوچ اندين هون يماناوقونم اندياساوقن يرساونونم اندياستاوسن ለኛም ከነገራችን ቀኑን እንዲያደርግልን አላህ Subhanahu Ta'ala እንለምናለን አሚን